ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ቅርንፉድን ከመጠቀማችሁ በፊት ማወቅ ያለባችሁን መሰረታዊ ነገሮችን ከቅርንፉድ ጋር በጣም በተደጋጋሚ ተያይዞ የሚነሱ ጥያቄዎችን በስፋት አነሳለሁ። በቀን 2 ፍሬ ቅርንፉድን ብትጠቀሙ ምን ጥቅሞችን ታገኛላችሁ? በተጨማሪም ደግሞ ቅርንፉድን ከመጠቀም መቆጠብ ወይም ደግሞ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው? በቀን ምን ያክልስ ቅርንፉድን መጠቀም ይመከራል የሚለውን ከቅርንፉድ ጋር በተያያዘ ማወቅ ያለባችሁን መሰረታዊ ነገሮችን ሁላ የማሳውቃችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ስለ ቅርንፉድ እንግዲህ ከዚህ በፊት በርካታ ቪዲዮዎችን ሰርቻለሁ። በነዛ ቪዲዮዎች ላይ የተነሳ ከቅርንፉድ ጋር ተያይዘው የሚጠየቁ ጥያቄዎችን በቅድሚያ ልመልስላችሁ። የመጀመሪያው ቅርንፉድን በባዶ ሆድ መጠቀም ይሻላል ወይንስ ደግሞ ከምግብ በኋላ መጠቀም ይሻላል የሚል ጥያቄ ነው። ቅርንፉድን በባዶ ሆድ ላይ ሳይሆን ከምግብ በኋላ እንድትወስዱ ይመከራል። ምክንያቱም ቅርንፉድ በአንዳንድ ግለሰቦች ላይ በተለይም በባዶ ሆድ ሲወሰድ የሆድ ቁርጠትናም የልብ ህመምን ሊያስከትል ስለሚችል ነው። ከምግብ በኋላ ቅርንፉድን መውሰድ ለእነዚህ የጎንዮሽ ጉዳቶች የመጋለጥ እድልን ይቀንሳል። በተጨማሪም ቅርንፉድን ከምግብ ጋር መውሰድ በቅርንፉድ ውስጥ ያሉ ንቁ ውህዶችን ለመምጠጥ ይረዳል። ስለዚህ ቅርንፉድን ከምግብ በኋላ መውሰድ ይመከራል። ሁለተኛ ደግሞ የደም ግፊት ካለብኝ ቅርንፉድን መጠቀም እችላለሁ ወይ? የደም ግፊት መድኃኒትን የምወስድ ቢሆንም የሚል ጥያቄ ነው። ከፍተኛ የደም ግፊት ቢኖርባችሁም በአጠቃላይ ቅርንፉድን እንደ ቅመማ ቅመም ወይም ደግሞ ጣዕምን ለመጨመር በትንሽ መጠን ለመጠቀም ቅርንፉድ ደህና ነው። ነገር ግን ከፍተኛ መጠን ያለው ቅርንፉድ ወይም ደግሞ የቅርንፉድ ዘይትን መጠቀም የደም ግፊትን ሊነኩ ከሚችሉ አንዳንድ መድኃኒቶች ጋር ላይሄድ የሚችል የጎንዮሽ ጉዳትናም ግንኙነት ሊኖረው እንደሚችል ልብ ሊባል የሚገባው ጉዳይ ነው። ቅርንፉድ በደም ግፊት ላይ ስለሚኖረው ጠቀሜታ እናም ለመጠቀም ካሰባችሁ ከመጠቀማችሁ በፊት ከአቅራቢያችሁ ካለው ከጤና ባለሙያ ጋር መማከር ይመከራል። ለደም ግፊት ከምትወስዷቸው መድኃኒቶች ጋር ደህንነቱ የተጠበቀ መሆኑን እናም ሊኖሩ ስለሚችሉ ግንኙነቶች ዶክተራችሁ መመሪያ ይሰጣችኋል። በተጨማሪም የደም ግፊትን በየጊዜው መከታተልና ምልክቶችን ወይም ደግሞ አሉታዊ ምላሾችን በሚመለከት ከሐኪማችሁ ጋር መነጋገር አለባችሁ። ሶስተኛ ደግሞ የስኳር በሽታ ካለብኝ ቅርንፉድ መጠቀም እችላለሁ ወይ የሚል ነው። ቅርንፉድ የስኳር በሽታ ላለባቸው ግለሰቦች አንዳንድ የጤና ጥቅሞችን ሊሰጥ ይችላል። ምክንያቱም የደም ስኳር መጠንን ለመቆጣጠርና የኢንሱሊን ስሜትን ወይም ደግሞ ሴንሲቲቪቲን ለማሻሻል ይረዳል። ይሁን እንጂ ቅርንፉድን በአመጋገብ ውስጥ ከማካተታችሁ በፊት በተለይም የስኳር በሽታ ካለባችሁ በመጠኑ መጠቀምናም ከአቅራቢያችሁ ካለው የጤና ባለሙያ ጋር መማከር አስፈላጊ ነው። ከፍተኛ መጠን ያለው ቅርንፉድ ወይም ደግሞ የቅርንፉድ ዘይትን መጠቀም የጎንዮሽ ጉዳቶችን ሊያስከትልናም የስኳር በሽታ ለመቆጣጠር ጥቅም ላይ ከሚውሉ መድኃኒቶች ጋር መስተጋብር ሊኖረው ይችላል። ቅርንፉድን በምትጠቀሙበት ጊዜ በደማችሁ ውስጥ ያለውን የስኳር መጠንም በቅርበት መከታተል አለባችሁ። አራተኛ ደግሞ የኩላሊት ችግር ካለብኝ ቅርንፉድን መጠቀም እችላለሁ ወይ የሚል ነው። ቅርንፉድ ለኩላሊት ጤና ሊጠቅሙ የሚችሉ እንደ አንቲኦክሲዳንትስ እናም ጸረ ብግነት ወይም ደግሞ አንቲኢንፍላማቶሪ ውህዶች አሉት። ይሁን እንጂ የኩላሊት በሽታ ካለባችሁ ቅርንፉድን እንደ ማሟያ ወይም ደግሞ መድኃኒት ስትጠቀሙ ጥንቃቄ ማድረግ አስፈላጊ ነው። ከፍተኛ መጠን ያለው ቅርንፉድ ወይም ደግሞ የቅርንፉድ ዘይትን መጠቀም የኩላሊት በሽታ ላለባቸው ሰዎች አደጋ ሊፈጥር ይችላል። ምክንያቱም ኩላሊቶቻችን በቅርንፉድ ውስጥ የሚገኙትን አንዳንድ ውህዶችን ለማቀነባበር ሊቸገሩ ይችላሉ። ይህ ደግሞ ወደ ተጨማሪ ችግሮች ሊያመራ እናም የኩላሊት ስራን ሊያባብስ ይችላል።
የኩላሊት በሽታ ካለባችሁ ቅርንፉድን ከመጠቀማችሁ በፊት ከጤና እንክብካቤ አቅራቢያ ባለሙያ ጋር መማከር ይመከራል። አምስተኛ የጨጓራ ችግር ካለብኝ ቅርንፉድን መጠቀም እችላለሁ የሚል ነው። የጨጓራ ችግር ወይም ደግሞ ጋስትራይተስ ካለባችሁ ቅርንፉድን ስትጠቀሙ ጥንቃቄ ማድረግ ጠቃሚ ነው። ምክንያቱም የጨጓራ ሽፋኑን ሊያበሳጭና የጨጓራ በሽታ ምልክቶችን ሊያባብሰው ይችላል። ቅርንፉድ የጨጓራ አሲድ መፈጠርን የሚያነቃቁ አንዳንድ ውህዶች አሉት። ይህም እንደ የሆድ ህመም፣ የሆድ መነፋትና የምግብ አለመፈጨት የመሳሰሉ የጨጓራ ምልክቶችን ሊያባብሰው ይችላል። ቅርንፉድን በብዛት ወይም ደግሞ እንደ የቅርንፉድ ዘይትን መጠቀም በጨጓራ ለታመሙ ሰዎች የጨጓራ የመበሳጨት አደጋን ይጨምረዋል። ስድስተኛ የጉበት በሽታ ካለብኝ ቅርንፉድን መጠቀም እችላለሁ ወይ የሚል ጥያቄ ነው። ቅርንፉድ በአጠቃላይ በተለመደው የምግብ አሰራር መጠን ጥቅም ላይ ሲውል ደህንነቱ የተጠበቀ ነው። ይሁን እንጂ የጉበት በሽታ ላለባቸው ግለሰቦች በመድኃኒትነት ወይም ደግሞ በማሟያ መልክ መጠቀም ደህንነት ላይ የተገደበ ሳይንሳዊ ምርምር አለ። የጉበት በሽታ ወይም ደግሞ ሌላ ማንኛውም የጤና ችግር ካለባችሁ ቅርንፉድ ወይም ደግሞ ሌላ ማንኛውንም የእጽዋት ማሟያን ከመጠቀማችሁ በፊት አስቀድማችሁ ከጤና ባለሙያ ጋር መማከር አስፈላጊ ነው ማለት ነው። ጉዳትን ሊያስከትልባችሁ ይችላል። ሰባተኛ ደግሞ ቅርንፉድ ለልጆች መጠቀም ይመከራል ወይ የሚለው። ቅርንፉድ በአጠቃላይ በምግብ አሰራር ውስጥ በምግብ ማጣፈጫነት ውስጥ ጥቅም ላይ ሲውል ለልጆች ደህንነቱ የተጠበቀ ነው። ይሁን እንጂ በቅርንፉድ ውስጥ ያሉ ንቁ ውህዶች ለሁሉም የእድሜ ክልሎች ላይ ላሉ ልጆች ተስማሚ ላይሆኑ ይችላሉ። እድሜያቸው ከሁለት ዓመት በታች የሆኑ ሕፃናት በማንኛውም መልኩ ቅርንፉድን ከመውሰድ መቆጠብ አለባቸው። ከሁለት ዓመት በላይ ለሆኑ ሕፃናት ደግሞ በከፍተኛ መጠን ከመስጠት መቆጠብ አለባችሁ። ከመስጠታችሁ በፊትም ከሕፃናት ሐኪም ጋር መማከር ጥሩ ነው። ቅርንፉድ ለእነሱ ተስማሚ መሆኑን ለመወሰን የልጁን ዕድሜ፣ ክብደቱንና አጠቃላይ የጤና ሁኔታውን ግምት ውስጥ ማስገባት አስፈላጊ ነው። ለዚህ ደግሞ የሕፃናት ሐኪም ባለሙያው ይረዳችኋል ማለት ነው። ስምንተኛ የኮሌስትሮል መድኃኒት የሚወስድ ሰው ቅርንፉድን መጠቀም ይችላሉ የሚል ጥያቄ ነው። የኮሌስትሮል መድኃኒትን የሚወስድ ሰው ቅርንፉድን በምግብ ማብሰያነት ወይም ደግሞ እንደ ማጣፈጫ ቢጠቀም በአጠቃላይ ደህንነቱ የተጠበቀ ነው። ነገር ግን ከመድኃኒቱ ጋር መስተጋብር ስለሚፈጥሩ ማንኛቸውንም አዳዲስ ማሟያዎችን ወይም ደግሞ እጽዋትን ከመጨመራችሁ በፊት ሁልጊዜ ከጤና እንክብካቤ ባለሙያ ጋር መማከር ጥሩ ነው። በተጨማሪም ከመጠን በላይ ቅርንፉድን መውሰድ የጎንዮሽ ጉዳቶችን ሊያስከትል ስለሚችል በመጠኑ መጠቀም አስፈላጊ ነው። ዘጠነኛ ደግሞ የታይሮይድ መድኃኒትን የሚወስዱ ሰዎች ቅርንፉድን ቢጠቀሙ ጤናማ ነው ወይ የሚል ጥያቄ ነው። ቅርንፉድ በአጠቃላይ ምግብ ለማብሰል ወይም ደግሞ የታይሮይድ መድኃኒትን ለሚወስድ ሰው እንደ ማጣፈጫነት ለመጠቀም ደህንነቱ የተጠበቀ ነው። ነገር ግን እንደ ማንኛውም ማሟያ ከመጠቀማችሁ በፊት ከጤና ባለሙያ ጋር መማከር አስፈላጊ ነው። ምክንያቱም ከመድኃኒቱ ጋር ላይጣጣም ይችላል። ሊያስከትሉ የሚችሉትን አሉታዊ ተጽዕኖዎችን ለመከላከል በመጠኑ መጠቀም አስፈላጊ ነው። አስረኛ ደግሞ ቅርንፉድ የኤችአይቪ መድኃኒት ለሚወስዱ ሰዎች ለመጠቀም ደህና ነው ወይ መጠቀም ይችላሉ የሚል ጥያቄ ነው። ቅርንፉድ በአጠቃላይ የኤችአይቪ መድኃኒት ለሚወስዱ ሰዎች ደህንነቱ የተጠበቀ ነው። ነገር ግን ሁልጊዜ አዲስ ተጨማሪ መድኃኒቶችን ከመጠቀማችሁ በፊት ከሕክምና ባለሙያ ጋር መማከር አስፈላጊ ነው። ምክንያቱም ከምትወስዱት መድኃኒቶች ጋር ላይጣጣም ይችላል ማለት ነው። ስለዚህ ስለ ቅርንፉድ የተነሱ አንዳንድ በጣም በተደጋጋሚ ያዩዋቸው ጥያቄዎች ናቸው እነዚህ ማለት ነው። እንደመለስኩላችሁ ተስፋ አደርጋለሁኝ። ከዚህ ውጪ ደግሞ ስለ ቅርንፉድ ሌሎች ማንኛውም አሁንም አነጋጋሪ ወይም ደግሞ የሚያሳስባችሁ ጥያቄ ካለ በኮመንት ላይ አስፍሩልኝ፣ የምመልስላችሁ ይሆናል። አሁን በቀጥታ ስለ ቅርንፉድ ጥቅሞች የምነግራችሁ ይሆናል ማለት ነው። ቅርንፉድ ጠንካራ፣ ጣፋጭና ጥሩ መዓዛ ያለው በብዙ ምግቦች ውስጥ እንደ ቅመም ያገለግላል። ታዲያ ቅርንፉድ ከቅመም ባሻገር እጅግ አስደናቂ የጤና ጥቅሞችም አሉት። ቅርንፉድ በመድኃኒትነታቸው ይታወቃሉ። ምክንያቱም የተለያዩ ጸረ ባክቴሪያ፣ ጸረ ብግነት ወይም ደግሞ አንቲ ኢንፍላማቶሪ እናም የአንቲ ኦክሲዳንትስ እናም ጸረ ፈንገስ ውጤቶች አሉት።
በቀን 2 ፍሬ ቅርንፉድን በትጠቀሙ በትቆረጥሙ ወይም ደግሞ በማንኛውም መልኩ በቀን 2 ፍሬ ቅርንፉድን በትጠቀሙ የምታገኙትን ድንቅ ጥቅሞችን በዝርዝር እነግራችኋለሁ። አንደኛ፣ በደማችሁ ውስጥ የሚገኘውን የስኳር መጠንን ለመቆጣጠርና የስኳር በሽታንም አስቀድሞ ለመከላከል ይረዳል። ቅርንፉድ በደም ውስጥ የሚገኘን የስኳር መጠንን ለመቆጣጠር ይረዳል። በደማችሁ ውስጥ የሚገኘን የስኳር መጠን ለመቆጣጠር ከፈለጋችሁ ከአመጋገባችሁ ውስጥ ቅርንፉድን ማካተት ይመረጣል። ቅርንፉድ በአንቲኦክሲዳንትስና እብጠትን ለመከላከል በሚረዱ ውህዶች የበለጸገ ሲሆን ይህም በሰውነት ውስጥ ያለውን እብጠትን ለመቀነስ ይረዳል። ስር የሰደደ እብጠት ኢንሱሊን የተባለው ሆርሞንን በሰውነታችን ውስጥ የሚገኘውን የስኳር መጠን ለመቆጣጠር የሚያደርገውን ውጤታማነቱን ይቀንሰዋል እናም ለአይነት 2 የስኳር በሽታ ተጋላጭነትን ይጨምራል። ስለሆነም አዘውትሮ ቅርንፉድን በአመጋገባችሁ ውስጥ ማካተት የኢንሱሊን ሆርሞን ተግባርንና ውጤታማነትን በማሻሻል የደማችሁን የስኳር መጠን በቀላሉ ለመቆጣጠር ይረዳል። ቅርንፉድ በደም ውስጥ ያለውን የኢንሱሊን መጠንን ለመቆጣጠር በሚረዱ ውህዶች የበለጸገ ነው። ይህም በደም ውስጥ ያለውን የስኳር መጠን ለመቆጣጠር አስፈላጊ ነው። የኢንሱሊን ውጤታማነትን በማሻሻል ቅርንፉድ በደም ውስጥ ያለውን የስኳር መጠን ቀኑን ሙሉ እንዲረጋጋ በማድረግ የደም ስኳር መጠን በፍጥነት እንዳይጨምር በመከላከልና በሰውነታችሁ ውስጥ የተረጋጋ የስኳር መጠን እንዲኖር ያደርጋል። ቅርንፉድ ዩጂኖልና ፍላቮኖይድስ ባሉ የኢንሱሊን ምርትን በመጨመርና በሴሎች ውስጥ ያለውን የግሉኮስ መጠን በመጨመር የደም ስኳር መጠንን ለመቀነስ በሚረዱ ውህዶች የበለጸገ ነው። ይህ በተለይ የስኳር በሽታ ላለባቸውና ለቅድመ የስኳር ህመምተኞች ጠቃሚ ያደርገዋል። ቅርንፉድ በሰውነታችሁ ውስጥ የግሉኮስ ሜታቦሊዝምን በማሻሻል ግሉኮስን በተሻለ ሁኔታ ለመጠቀምና በደም ውስጥ እንዳይከማችም ይከላከላል። ይህ ከመጠን በላይ የሆነ የስኳር መጠን በደማችሁ እንዳይከማች ለመከላከልና አጠቃላይ የደም ስኳር ቁጥጥርን ለማሻሻል ይረዳል። ቅርንፉድ በስኳር በሽታ ምክንያት በአይናችሁ ላይ የሚከሰትን ኒውሮፓቲ እናም ሬቲኖፓቲ የጤና ችግሮችን ለመከላከልም ይረዳል። ቅርንፉድ በከፍተኛ የደም ስኳር መጠን ምክንያት በነርቭ ሴሎችና በደም ቧንቧዎች ላይ ጉዳት እንዳይደርስም ለመከላከል ይረዳል። ቅርንፉድ የሰውነት ክብደትን ለመቆጣጠርም ይረዳል። ይህም በደም ውስጥ ያለውን የስኳር መጠን ለመቆጣጠርም ጠቃሚ ነው። ቅርንፉድ የምግብ ፍላጎትን ለመቀነስ ይረዳል። ይህም የሰውነት ክብደትን ለመቀነስ ለሚፈልጉት ተመራጭ ነው። ቅርንፉድን በአመጋገባችሁ ውስጥ ማካተት የደም ስኳር መጠንን በቀላሉ ለመቆጣጠር ይረዳል። ይህም ለአይነት 2 የስኳር ህመም፣ አይነት 1 የስኳር ህመም፣ የስኳር ህመም ተጋላጭ ለሆኑ እናም የሰውነት ክብደትን ለመቀነስ ለሚፈልጉ ሰዎች በአመጋገባችሁ ውስጥ ቅርንፉድን ማካተት ተመራጭ ነው። ሁለተኛ፣ ቅርንፉድ የመተንፈሻ አካላትን ጤና ለመጠበቅና በመተንፈሻ አካላት ላይ የሚከሰትን ኢንፌክሽኖችን ለማከም ይረዳል። ቅርንፉድ ከመተንፈሻ አካላት ጤና ጋር በተያያዘ በተለይ በሽታ አምጪ ተዋሲያንን ለመከላከል የሰውነት እብጠትን ለመቀነስና ለመከላከልም ይረዳል። ቅርንፉድ ዩጂኖል የተባለ ውህድ አለው። ይህም በባክቴሪያ እናም በቫይረስ የሚመጡ ኢንፌክሽኖችን ለመከላከል የሚረዳ ጸረ ተዋሲያን ባህሪ ያለው ነው። ቅርንፉድ እንደ ዩጂኖል እና ካምፒፌሮል ያሉ እብጠትን ለመከላከል በሚረዱ ውህዶች የበለጸገ ወይም ደግሞ ይዘት አለው። በመተንፈሻ አካላት ውስጥ የሚገኝ እብጠት እንደ አስም፣ ብሮንካይተስ እናም የሳይነስ የመሳሰሉ የጤና ችግሮችን ያስከትላል። ቅርንፉድ እናም የቅርንፉድ ዘይትን መጠቀም በአየር ቱቦ ላይ ያለን እብጠትን ለመቀነስ እናም የመተንፈሻ አካላት ኢንፌክሽን ምልክቶችን ለማስታገስም ይረዳል። ቅርንፉድ በመተንፈሻ አካላት ውስጥ የሚገኘውን ንፍጥ መሰል ፈሳሽን ለማቅጠንና ከሳምባ ለማጽዳትም ይረዳል። ይህ እንደ ብሮንካይተስና ሳል ባሉ በሽታዎች ለሚሰቃዩ ሰዎች ጠቃሚ ያደርገዋል። ቅርንፉድ እንደ ሳል፣ ጉንፋን፣ የጉሮሮ መቁሰልና የአፍንጫ መቆጣት የመሳሰሉ የተለያዩ የመተንፈሻ አካላት ምልክቶችንም ለማስታገስ ይረዳል። የቅርንፉድ ዘይት ወይም ደግሞ በቅርንፉድ የተቀመመ ሻይን መጠቀም የተበሳጨውን ጉሮሮ ለማስታገስ፣ ማሳልን ለመቀነስና የተዘጉ የአየር ቱቦዎችን ለማጽዳት ይረዳል። ቅርንፉድ እንደ የሳምባ ምች፣ የሳምባ ነቀርሳ እና ኢንፍሉዌንዛ ያሉ የመተንፈሻ አካላትን ለማከም የሚረዳ ተፈጥሯዊ መፍትሄ ነው። ቅርንፉድ በሽታ አምጪ ተዋሲያንን ለመከላከል ይረዳል። ይህም የመተንፈሻ አካላት የጤና ችግሮችንና
ኢንፌክሽን የሚያስከትሉትን በሽታ አምጪ ተዋሲያንን ለመከላከልና በሽታ የመከላከል አቅምን ለማጠናከርም ይረዳል። ቅርንፉድ የመተንፈሻ ቱቦችን ለመክፈትና አስም ያለባቸውን ሰዎች አተነፋፈሳቸውን ለማሻሻልም ይረዳል። ቅርንፉድ እብጠትን ለመቀነስና ለመከላከልም ይረዳል። በዚህ ምክንያት የመተንፈሻ አካላት ላይ የሚከሰቱ የአለርጂ ምልክቶችን ለማስታገስ ይረዳል። በመተንፈሻ ቱቦ ውስጥ እብጠትንና የሰውነት መቆጣትንም ለመቀነስ ይረዳል። ይህም በመተንፈሻ አካላት አለርጂ ለሚሰቃዩ መተንፈስን ቀላል ያደርግላቸዋል። ቅርንፉድን ከአመጋገባችሁ ውስጥ ማካተት የመተንፈሻ አካላትን ጤና ለመጠበቅ ተፈጥሯዊ መፍትሄ ነው። በምግብ ማብሰያ ውስጥ እንደ ቅመማ ቅመም፣ በሻይ ውስጥ በመጨመር ወይም ደግሞ በዘይት መልክ ጥቅም ላይ የሚውለው ቅርንፉድ የመተንፈሻ አካላትን ጤና ለመጠበቅና ጤናማ የሆነ ተግባርን ለማከናወንም እንዲችሉ ያደርጋል። ይሁን እንጂ ቅርንፉድን ለማንኛውም የመተንፈሻ አካላት ህክምና ከመጠቀማችሁ በፊት ሐኪምን ማማከር ያስፈልጋል። ሶስተኛ፣ ቅርንፉድ ህመምን ለማስታገስ ይረዳል። ቅርንፉድ የጥርስ ህመምንና የድድ ህመምን ለማስታገስም ይረዳል። የቅርንፉድ ዘይትን በተጎዳው እናም ህመም በሚሰማችሁ የሰውነታችሁ አካባቢን ለማደንዘዝናም ከጥርስ ህመም ጊዜያዊ እፎይታንም ለማግኘት የቅርንፉድ ዘይትን በተጎዳው ጥርስ ላይ ወይም ደግሞ ድድ ላይ በመቀባት ህመሙን ለማስታገስ ይረዳል። በቅርንፉድ ውስጥ የሚገኘው ኢዩጂኖል እንደ ተፈጥሯዊ ማደንዘዣ ሆኖ የሚያገለግል ሲሆን የህመም ስሜትን ከሰውነታችን ክፍል ወደ አእምሯችን የሚያስተላልፉትን የነርቭ ሴሎችን ለማደንዘዝም ይረዳል። ቅርንፉድ ለራስ ምታትና ለማይግሬን መድኃኒትነትና ለማስታገስም ይረዳል። የቅርንፉድ ዘይት ሰውነትን የማሞቅ ባህሪ ስላለው የጡንቻንና የመገጣጠሚያ ህመምን ለማስታገስም ይረዳል። የተጎዳውን አካባቢ የቅርንፉድ ዘይትን ከሌሎች ለማሳጅ ከሚውሉ ዘይቶች ጋር በመቀላቀል ማሸት እብጠትን ለመቀነስና የደም ዝውውርን ለማሻሻል ይረዳል። ይህም የጡንቻ ህመም፣ የመገጣጠሚያ ህመምና የአርትራይተስ ህመም ምልክቶችን ያስወግዳል። ቅርንፉድ የወር አበባ ህመምንና በወር አበባ ጊዜ የሚከሰትን ምቾት ማጣትንም ለማስታገስ ይጠቅማል። ቅርንፉድ የሰውነት እብጠትን ለመከላከል የማህፀን ጡንቻዎችን ዘና ለማድረግናም ከወር አበባ ቁርጠት ጋር ተያይዞ የሚመጣውን ህመምን ለመቀነስም ይረዳል። የቅርንፉድ ሻይ መጠጣት ወይም ደግሞ የቅርንፉድ ዘይትን በታችኛው የሆድ ክፍል ላይ መቀባት የወር አበባን ህመም ለማስታገስም ይረዳል። ቅርንፉድ እብጠትን ለመቀነስ እንደሚረዳ ይታወቃል። ይህም ከአርትራይተስ ጋር ተያይዞ የሚመጣውን ህመምናም እብጠትን ለመቀነስም ይረዳል። የቅርንፉድ ዘይት ህመምን ለማስታገስናም የሰውነት እንቅስቃሴን ለማሻሻል በአርትራይተስ መገጣጠሚያዎች ላይ በአካባቢው በመቀባት መጠቀም ይቻላል። በተጨማሪም እንደ የተመጣጠነ አመጋገብ አካል ሆኖ ቅርንፉድን አዘውትሮ መጠቀም አጠቃላይ የሰውነት ጤንነትን ለመጠበቅናም የአርትራይተስ ምልክቶችንም ለማስታገስና ለመቀነስም ይረዳል። ነርቭን በማደንዘዝናም ወደ አእምሮ የሚላኩ የህመም ስሜትን በመቀነስ ከነርቭ ህመም እፎይታን ለማግኘት በተጎዳው አካባቢ ላይ የቅርንፉድ ዘይትን መቀባት ይመከራል። ቅርንፉድ አብዛኛውን ጊዜ የምግብ መፈጨት ችግርን ለማስታገስ እንደ የሆድ ቁርጠትናም የሆድ መነፋት የጤና ችግሮችን ለማስታገስም ይጠቅማል። የቅርንፉድ ዘይት ወይም ደግሞ ቅርንፉድ ሻይ የምግብ መፍጫ ስርዓት ጡንቻዎችን ዘና ለማድረግ እብጠትን ለመቀነስ እናም ከምግብ መፈጨት ችግር ጋር ተያይዞ የሚመጣውን ምቾት ማጣትን ለማስታገስ ይረዳል። አራተኛ፣ ቅርንፉድ በሽታ የመከላከል አቅምንም ያጠናክራል። ስር የሰደደ እብጠት በሽታ የመከላከል አቅምን በማዳከም ሰውነታችሁን ለበሽታዎች ተጋላጭ ያደርጓል። ቅርንፉድ በሰውነት ውስጥ ያለውን እብጠትን ለመቀነስ እናም ጤናማ የበሽታ መከላከያ ምላሽን የሚደግፉ ጸረ ብግነት ውህዶችን ይዟል። ቀደም ሲል እንደነገርኳችሁ ቅርንፉድ ለአተነፋፈስ ጤንነት ጠቃሚ ነው። ጤናማ የአተነፋፈስ ስርዓት በአየር ወለድ በሽታ አምጪ ተዋሲያን ላይ እንደ ዋና መከላከያ ሆኖ ስለሚያገለግል ለበሽታ መከላከል ተግባር አስፈላጊ ነው። ቅርንፉድ የመተንፈሻ አካላትን ኢንፌክሽኖችን ለማስታገስ፣ በመተንፈሻ ቱቦ ውስጥ ያለውን እብጠትን ለመቀነስና ጤናማ አተነፋፈስ እንዲኖር ይረዳል። ይህም ለጠንካራ የበሽታ መከላከል ስርዓት አስተዋጽኦ ያደርጋል። ቅርንፉድ የምግብ መፈጨትን ጤናማ ለማድረግ ይረዳል። ይህም በሽታን የመከላከል አቅምን ለመጨመር ይረዳል። ጤናማ የአንጀት ማይክሮባዮም የሰውነት በሽታ ተከላካይ ህዋሳት ጠቀሜታ ስላለው ለጠንካራ
የበሽታ መከላከያ ስርዓት አስፈላጊ ነው። ቅርንፉድ የምግብ መፈጨትን ለማስተካከል፣ በአንጀት ውስጥ ያለውን እብጠትን ለመቀነስና ጠቃሚ የአንጀት ባክቴሪያ እድገትን ለመጠበቅ አስፈላጊ ነው። ስር የሰደደ እና የማይቋረጥ ጭንቀት የሰውነትን በሽታ የመከላከል አቅምን በማዳከም በሽታን የመከላከል አቅምን ያዳክማል። ቅርንፉድ የማረጋጋት ባህሪ ስላለውና የጭንቀትና የድብርት ደረጃዎችን ለመቀነስ ይረዳል። ስለዚህም በተዘዋዋሪ የሰውነታችሁን በሽታ የመከላከል አቅምን ለማጠናከርም ይረዳል። ቅርንፉድ እንደ ቫይታሚን ሲ እና ቫይታሚን ኬ፣ ማንጋኔዝ እና ፋይበር ያሉ ጠቃሚ በሆኑ ንጥረ ነገሮች የበለጸገ ሲሆን ይህም በሽታን የመከላከል ተግባር ውስጥ ወሳኝ ሚናን ይጫወታል። ቫይታሚን ሲ በሽታን ለመከላከል የሚረዱትን ነጭ ደም ሴሎችን ቁጥርን በሰውነታችሁ ውስጥ ለመጨመር አስፈላጊ ነው እናም የሰውነትን በሽታ የመከላከል አቅምንም ያጠናክራል። ማንጋኔዝ በሽታን የመከላከል አቅምን ተግባር ውጤታማ ለሚያደርጉ ኢንዛይሞች አስፈላጊ ማዕድን ነው። ኢዩጂኖል ጸረ ተዋሲያን ባህሪ እንዳለው የተረጋገጠ ነው። ኢዩጂኖል በሽታ የመከላከል ስርዓትን የሚያዳክሙ እናም ኢንፌክሽንን የሚያስከትሉ ባክቴሪያዎችን፣ ቫይረሶችን እናም ፈንገሶችን ለመቋቋምም ይረዳል። ቅርንፉድን በአመጋገባችሁ ውስጥ በማካተት በሽታ የመከላከል ስርዓትን ጎጂ ከሆኑ በሽታ አምጪ ተዋሲያን የመከላከል አቅምን ማጠናከር ይቻላል። ቅርንፉድ እንደ ቫይታሚን ሲ፣ ኢዩጂኖል እናም ፍላቮኖይድ በመሳሰሉት አንቲኦክሲዳንቶች የበለጸገ ሲሆን ይህም በሰውነት ውስጥ ፍሪ ራዲካልን ከሰውነታችሁ ለማጽዳት ይረዳል። ፍሪ ራዲካልስ የኦክሳይድ ውጥረትን ሊያስከትሉ እናም ሴሎችን ሊጎዱ የሚችሉ ያልተረጋጉ ሞለኪውሎች ሲሆኑ በሽታን የመከላከል አቅምን ያዳክማሉ። ቅርንፉድን መጠቀም በሰውነታችሁ ውስጥ የሚገኝ የአንቲኦክሲዳንትስ መጠንን ከፍ ለማድረግ እናም የበሽታ መከላከል አቅምን ለማጠናከር እናም ጤናማ ለማድረግ አስፈላጊ ነው። ቅርንፉድ በሽታ የመከላከል አቅምን ለማጠናከር ይረዳል። ታዲያ ጤናማ የሰውነትን በሽታ የመከላከል አቅምን ለማጠናከር መደበኛ የአካል ብቃት እንቅስቃሴን ማድረግ፣ በቂ እንቅልፍን ማግኘትና የግል ንጽህናን መጠበቅና የተመጣጠነ አመጋገብና ቅርንፉድን በአመጋገባችሁ ውስጥ ማካተት አስፈላጊ ነው። ማንኛውም የጤና ችግር ካለባችሁ፣ ለተለያዩ ስር የሰደዱ በሽታዎች ተጋላጭ ከሆናችሁ ቅርንፉድን በአመጋገባችሁ ውስጥ ከማካተት በፊት ሐኪም ማማከር አለባችሁ። አምስተኛ ደግሞ ቅርንፉድ ለአፍ ጤና ጠቃሚ ነው። ቅርንፉድ ኢዩጂኖል የሚባል ውህድ አለው። ባክቴሪያንናም በባክቴሪያ ምክንያት የሚከሰትን በሽታን ለመከላከል ይረዳል። ኢዩጂኖል የጥርስ መበስበስንና የድድ በሽታን የሚያስከትሉ ባክቴሪያዎችን ከአፍ ውስጥ ለማጥፋትም ይረዳል። ቅርንፉድ ወይም ደግሞ የቅርንፉድ ዘይትን እንደ የአፍ ማጽጃ ወይም ደግሞ በጥርስ ሳሙና ምትክ መጠቀም በአፍ ውስጥ ያሉ ባክቴሪያዎችን ለመቀነስና የአፍ ውስጥ ኢንፌክሽኖችን ለመከላከልም ይረዳል። ቅርንፉድ እብጠትን ለመከላከል ይረዳል። ይህም በአፍ ውስጥ ያለውን እብጠትን ለመቀነስ ይረዳል። በአፍ ውስጥ የሚከሰት እብጠት ለድድ በሽታ እናም ለሌሎች በአፍ የሚከሰት የጤና ችግሮች ተጋላጭነትን ይጨምራል። ቅርንፉድ የተቆጣን ድድ ለማስታገስ እናም አጠቃላይ የአፍ ጤንነትን ለማሻሻል ይረዳል። የቅርንፉድ ዘይት ህመምን ለማስታገስ ይረዳል። ይህም የጥርስ ህመምና በአፍ ውስጥ የሚከሰትን ህመሞችን ለማስታገስ ይረዳል። ኢዩጂኖል በቅርንፉድ ውስጥ የሚገኝ እንደ ማደንዘዣ ሆኖ የሚያገለግልና ህመም በሚሰማችሁ ቦታ ላይ ነርቮችን ለማደንዘዝ ይረዳል። የቅርንፉድ ዘይትን በተጎዳው ጥርስ ወይም ደግሞ ድድ ላይ በቀጥታ መቀባት በአፍ የሚከሰት ህመምን እፎይታን ይሰጣል። ቅርንፉድ ጠንካራ እናም ደስ የሚል መዓዛ አለው። ቅርንፉድን ማኘክ ወይም ደግሞ የቅርንፉድ ዘይትን እንደ አፍ ማጠቢያ መጠቀም በአፍ ውስጥ መጥፎ ጠረን የሚያስከትሉ ባክቴሪያዎችን በመግደል መጥፎ የአፍ ጠረንን ለመከላከልም ይረዳል። ቅርንፉድ መጥፎ የአፍ ጠረንን ለጊዜውም ቢሆን ለማስታገስ ይረዳል። የአፍ ውስጥ ኢንፌክሽኖችንም ይቀንሳል። ቅርንፉድ ለጥርስ መበስበስናም ለድድ በሽታ መንስኤ የሆኑትን የተለያዩ የአፍ ውስጥ በሽታ አምጪ ተዋሲያንን ለመከላከልም ይረዳል። ቅርንፉድን አዘውትሮ መጠቀም የአፍ ውስጥ ኢንፌክሽንን ለመከላከልናም ጤናማ የሆነ የአፍ ውስጥ ማይክሮባዮም እንዲኖር ይረዳል። ቅርንፉድ ለአፍ ጤንነት ጠቃሚ ቢሆንም መደበኛ የጥርስ ህክምና ምትክ ሆኖ ግን መጠቀም እንደሌለበት ልብ ሊባል ይገባል። የማያቋርጥ የአፍ ጤንነት ችግር ካለባችሁ ትክክለኛውን የጤና ምርመራ እናም ህክምና ለማግኘት የጥርስ ሐኪምን ማማከር አስፈላጊ ነው። ስድስተኛ ቅርንፉድ ካንሰርንም ለመከላከል ይረዳል። ስር የሰደደ እብጠት የካንሰር ተጋላጭነትን ይጨምራል።
ቅርንፉድ በሰውነት ውስጥ እብጠትን ለመቀነስ በሚረዱ ውህዶች የበለጸገ ነው። የሰውነት እብጠትን በመቀነስ ቅርንፉድ የካንሰር ህዋሳት ስርጭትን ለመቀነስና የካንሰር ተጋላጭነትን ይቀንሳል። ቅርንፉድ በሽታ የመከላከል አቅምን ያጠናክራል። ይህም የካንሰር ሴሎችን በመለየትና በማጥፋት ወሳኝ ሚናን ይጫወታል። ቅርንፉድ በሽታ የመከላከል አቅምን በማጠናከር የካንሰር ህዋሳት የሰውነት እብጠትን ከማስከተላቸው በፊት ለይቶ ለማወቅናም ለማስወገድም ይረዳል። የቅርንፉድ ዘይት በሽታ አምጪ ተዋሲያንን ለማስወገድናም የተለያዩ ኢንፌክሽኖችንም ለመቋቋም ይረዳል። ስር የሰደደ ኢንፌክሽንናም እብጠት ለካንሰር ተጋላጭነትን ይጨምራል። ቅርንፉድ የጉበት ጤንነትንናም ተግባርን ለማሻሻል ይረዳልናም ከሰውነታችሁ ውስጥ መርዛማ ንጥረ ነገሮችን ለማስወገድ ይረዳል። ጉበት ከሰውነት ውስጥ መርዛማ ንጥረ ነገሮችንናም ለካንሰር ተጋላጭነትን የሚጨምሩ ካርሲኖጅን የተባሉ ንጥረ ነገሮችን ለማስወገድ ቁልፍ ሚናን ይጫወታል። ቅርንፉድ ለጤናችሁ አደገኛ ንጥረ ነገሮችን ከሰውነታችሁ ውስጥ ለማስወገድናም የካንሰርን ህመም ተጋላጭነትን ይቀንሳል። በቅርንፉድ ውስጥ የሚገኙ አንዳንድ ውህዶች በሰውነት ውስጥ ያለውን የሆርሞን መጠንን ለመቆጣጠር ይረዳሉ። የሆርሞን መዛባት እንደ የጡትናም የፕሮስቴት ካንሰር ያሉ ከሆርሞን ጋር ለተያያዙ የካንሰር አይነቶች የመጋለጥ እድልን ይጨምራል። ቅርንፉድ የሆርሞን መጠንን በመቆጣጠር ካንሰርን ለመከላከል ይረዳል። ቅርንፉድ ካንሰርን ለመከላከል ታዲያ እንደ ብቸኛ ህክምና መዋል የለበትም። እናም የተመጣጠነ አመጋገብን መመገብ፣ መደበኛ የሆነ የአካል ብቃት እንቅስቃሴን ማድረግ እናም አጠቃላይ የካንሰር ተጋላጭነትን ለመቀነስ ለካንሰር የሚያጋልጡ ምክንያቶችን ማስወገድ አለባችሁ። ሰባተኛ፣ ቅርንፉድ የምግብ መፈጨትን ለማፋጠን እናም ጤናማ ለማድረግም ይረዳል። ቅርንፉድ እንደ ኢዩጂኖል ያሉ ውህዶችን በውስጡ የያዘ ሲሆን ይህም የምግብ መፈጨት ኢንዛይሞችን ለማምረት ያስችላል። እነዚህ ኢንዛይሞች ለተሻለ የምግብ መፈጨትናም የንጥረ ምግብ ውህደትን በማፋጠን ከሰውነታችሁ ጋር በቀላሉ እንዲዋሃድ ያደርጋል። ቅርንፉድ የጨጓራና የአንጀት ህመምን ለማስታገስ የምግብ አለመፈጨትንናም የሆድ መነፋት ምልክቶችንም ይቀንሳል። ቅርንፉድ የማቅለሽለሽናም የማስታወክ ምልክቶችን ለማስታገስም ይጠቅማል። ቅርንፉድን ማኘክ ወይም ደግሞ የቅርንፉድ ሻይን መጠጣት የጨጓራ ቁስለትን ለማረጋጋትናም የማቅለሽለሽ ስሜትንም ይቀንሳል። ቅርንፉድ ለጨጓራ ቁስለት መንስኤ የሆነውን ሄሊኮባክተር ፓይሎሪ ባክቴሪያን ለመቋቋም የሚያስችል በሽታ አምጪ ጀርሞችን የሚከላከል የንጥረ ነገር ይዘት አለው። ቅርንፉድ የእነዚህን በሽታ አምጪ ተዋሲያን እድገትንናም ስርጭትን የሚገታ ሲሆን ይህም ቁስለትን ለማከምናም ለመከላከልም ይረዳል። ቅርንፉድ ምግብን በምግብ መፍጫ ስርዓት ውስጥ የሚያንቀሳቅሰውን የአንጀት እንቅስቃሴን ጤናማ ለማድረግም ይረዳል። ይህ የሆድ ድርቀትን ለመከላከልናም መደበኛ የአንጀት እንቅስቃሴን ጤናማ ለማድረግ ይረዳል። ቅርንፉድ እብጠትን ለመከላከል በሚረዱ ውህዶች የበለጸገ ነው። ይህም የአንጀት እብጠትን ለመቀነስ ይረዳል። እንደ ጋስትራይተስ ወይም ደግሞ ኢንፍላማቶሪ ባውል ዲዚዝ ያሉ የጤና ችግሮችን ያስታግሳል። ቅርንፉድን በአመጋገባችሁ ውስጥ ማካተት ወይም ደግሞ በቅርንፉድ ላይ የተመሰረቱ መድኃኒቶችን መጠቀም የምግብ መፍጫ ስርዓትን ጤና ለማሻሻል ይረዳል። የምግብ መፈጨትን ጤናማ ያደርጋል። የሰውነት እብጠትን ይቀንሳልና የጨጓራና የአንጀት ጤናን ለመጠበቅ ይረዳል። ይሁን እንጂ ቅርንፉድን ለማንኛውም የምግብ መፈጨት የጤና ችግር እንደ ሕክምና ከመጠቀማችሁ በፊት በተለይም ቀደም ሲል የነበሩ የጤና ችግሮች ካለባችሁ ወይም ደግሞ መድኃኒትን የምትወስዱ ከሆነ ከሐኪም ጋር መማከር አስፈላጊ ነው። ስምንተኛ፣ ቅርንፉድ የጉበትን ጤና ይጠብቃል። ቅርንፉድ ሄፓታይተስን የሚከላከል ባህሪ ያለው ኢዩጂኖል የተባለ ውህድ አለው። ይህም ማለት ጉበትን በመርዛማ ንጥረ ነገሮች፣ በእብጠት ወይም ደግሞ በኦክሳይድ ውጥረት ምክንያት ከሚመጣው ጉዳት ይከላከላል ማለት ነው። ኢዩጂኖል የጉበት መድኃኒቶችንናም መርዞችን የመቀያየር ችሎታን ከፍ ሊያደርግናም የሰባ የጉበት በሽታንም ሊከላከል ይችላል። ዘጠነኛ፣ ቅርንፉድ የአጥንትን ጤንነትንም ያሻሽላል። ቅርንፉድ ጥሩ የማንጋኔዝ ምንጭ ሲሆን ማንጋኔዝ ደግሞ ለአጥንት ምስረታ እናም ሜታቦሊዝም አስፈላጊ ነው። ቅርንፉድ የአጥንት ሚነራሊዜሽን እናም ጥግግትን የሚቆጣጠር ፕሮቲን ኦስቲዮካልሲንን መጠንን ይጨምራል። ቅርንፉድን ማኘክ ኦስቲዮፖሮሲስን እናም ሌሎች የአጥንት በሽታዎችን ለመከላከል ወይም ደግሞ ለማከም ይረዳል። አስረኛ፣ ቅርንፉድ የአንጎል ስራን ያሻሽላል።
ቅርንፉድ የውቀት ወይም ደግሞ የኮግኒቲቭ ተግባርንና የማስታወስ ችሎታን ያሻሽላል። ምክንያቱም አንጎልን ከኦክሳይድ ጭንቀትና እብጠት ይጠብቃል። ቅርንፉድ እንደ አልዛይመርስና ፓርኪንሰንስ ያሉ የነርቭ ዲጀነሬቲቭ በሽታዎችን መከላከል ወይም ደግሞ ማዘግየት ይችላል። ስለዚህ ቅርንፉድን በትጠቀሙ እነዚህን ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። ነገር ግን ቅርንፉድ ጠቀሜታ ቢኖረውም ጥቅሙን ለመጨመር ብላችሁ በጣም ብዙ ቅርንፉድን እንዳትጠቀሙ መጠንቀቅ አለባችሁ። ምክንያቱም የአፍ መበሳጨት ወይም ደግሞ መቆጣት፣ የደም መፍሰስ፣ የአለርጂ ምላሾች ወይም ደግሞ የጉበት ጉዳት የመሳሰሉ የጎንዮሽ ጉዳቶችን ሊያስከትል ይችላል። በተጨማሪም ቅርንፉድን ከመጠቀማችሁ በፊት ማንኛውም አይነት የጤና ችግር ካለባችሁ ወይም ደግሞ ማንኛውንም መድኃኒት እየወሰዳችሁ ከሆነ ቅርንፉድን ከመጠቀማችሁ በፊት ሐኪማችሁን ማማከር አለባችሁ። ምክንያቱም ቅርንፉድ ከመድኃኒቱ ጋር መስተጋብር ሊፈጠር ይችላል። መስተጋብር ማለት በሰውነታችሁ ላይ ሌላ ጉዳትን ሊያስከትል ይችላል። መድኃኒቱ በትክክል ለተፈለገው ህመም አገልግሎት እንዳይሰጥ ሊያደርግ ይችላል፣ ወይም ደግሞ የመድኃኒቱን የጎንዮሽ ጉዳትን ሊጨምርና ሊያባብሰው ይችላል። ስለዚህ መድኃኒት እየወሰዳችሁ ከሆነ ጥንቃቄ ማድረግ አስፈላጊ ነው። በተጨማሪም ቅርንፉድን ከመጠቀም መጠንቀቅ ያለባቸው ሰዎች አሉ ማለት ነው። እነዚህን ሰዎች ደግሞ አሁን እነግራችኋለሁኝ። አንደኛ፣ የታወቀ አለርጂ ያለባቸው ሰዎች ናቸው። ለቅርንፉድ ወይም ደግሞ ለሌሎች ተመሳሳይ ቅመሞች የታወቀ አለርጂ ካለባችሁ ቅርንፉድን ሙሉ በሙሉ ከመውሰድ መቆጠብ አለባችሁ። ለቅርንፉድ አለርጂ ካለባችሁ እንደ ማሳከክ፣ የቆዳ መቆጣት፣ ከበድ ካለ ደግሞ የመተንፈስ ችግርን ሊያስከትልባችሁ ይችላል። እንደዚህ አይነት ምልክቶች ካለባችሁ ቅርንፉድን ማቆም ያስፈልጋል። ሁለተኛ ደግሞ ነፍሰ ጡር ሴቶች ናቸው። ቅርንፉድ በአጠቃላይ በእርግዝና ወቅት ለምግብ እንደ ማብሰያ በመጠነኛ በሆነ መጠን መጠቀም ደህና ነው። ነገር ግን ቅርንፉድን ቀጥታ መቆርጠምናም የቅርንፉድ ዘይቶችን መጠቀም የለባችሁም። አሉታዊ ተጽዕኖን ሊያሳድር ስለሚችል ማስወገድ ይመከራል። ሶስተኛ ደግሞ የደም መፍሰስ ችግር ያለባቸው ሰዎች ናቸው። ቅርንፉድ በውስጡ የሚገኘው ኢዩጀኖል የሚባል ውህድ ሲሆን ይህም የደም መፍሰስን የመከላከል እድልን ይጨምራል ማለት ነው። የደም መፍሰስ ችግር ካለባችሁ ከመጠቀማችሁ በፊት ከጤና ባለሙያ ጋር መማከር ጥሩ ነው። አራተኛ፣ የጨጓራ ችግር ያለባቸው ሰዎች ናቸው። አንዳንድ ሰዎች ቅርንፉድን ከበሉ በኋላ የሆድ መረበሽ፣ ቃር ወይም ደግሞ ከጨጓራቸው ምሬት ሊሰማቸው ይችላል። ቀደም ሲል የነበረ የጨጓራ በሽታ ካለባችሁ ቅርንፉድን ማስወገድ ወይም ደግሞ በተመጣጣኝ መጠን መጠቀም ጥሩ ነው። አምስተኛ ደግሞ ልጆች ናቸው። ቅርንፉድ በትናንሽ ልጆች ላይ የመታፈን አደጋ ሊፈጥር ይችላል። ቅርንፉድናም ቅርንፉድን የያዙ ምርቶችን ህፃናት በማይደርሱበት ቦታ ማስቀመጥ ይመከራል። ቅድም እንዳልኳችሁ ከሁለት ዓመት በታች የሆኑ ልጆች ቅርንፉድን መጠቀም የለባቸውም። ስድስተኛ ደግሞ መድኃኒቶችን እየወሰዳችሁ ከሆነ ነው። ቅርንፉድ ከተወሰኑ መድኃኒቶች ጋር እንደ ብለድ ቲነርስ፣ አንቲፕላትሌት መድኃኒቶች ወይም ደግሞ ጸረ የደም መርጋት መድኃኒቶች ጋር መስተጋብር ሊፈጥር ይችላል። ይህም ውጤታቸውን ሊጨምር ወይም ደግሞ ሊቀንሰው ይችላል። ስለዚህ ጥንቃቄ ማድረግ ያስፈልጋል። ሰባተኛ ደግሞ እንደ የጉበት በሽታ፣ የስኳር በሽታ ወይም ደግሞ የኩላሊት በሽታ ያሉ አንዳንድ የጤና ችግሮች ያጋጠማቸው ሰዎች ቅርንፉድን በአመጋገባቸው እስከ ማካተታቸው በፊት ጥንቃቄ ማድረግና ሐኪምን ማማከር አለባቸው። ምክንያቱም የምትወስዱትን መድኃኒት ውጤታማነቱንና ተግባሩ ላይ ተጽዕኖ ሊያሳድር ስለሚችልና ሌሎች የጤና ችግሮችንም ሊያባብሰው ይችላል። ቀደም ሲል የነበረ የጤና ችግር ካለባችሁ ቅርንፉድን ወደ አመጋገባችሁ ከማካተታችሁ በፊት ሐኪም ማማከር አስፈላጊ ነው ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ፣ እንደነዚህ አይነት የጤና ችግር ካለባችሁ ቅርንፉድን ከመጠቀማችሁ በፊት የሐኪም ባለሙያ ማማከር ያስፈልጋል ማለት ነው። በቀን ምን ያክል ቅርንፉድ መጠቀም አለባችሁ የሚለውን ደግሞ ልንገራችሁ። በቀን ከአንድ እስከ ሁለት ፍሬ ቅርንፉድን ከተጠቀማችሁ በቂ ነው ማለት ነው። እንዲሁም ደግሞ የቅርንፉድ ዘይትን የምትጠቀሙ ከሆነ በቀን ከአንድ ጠብታ እስከ ሁለት ጠብታ የቅርንፉድ ዘይትን ከተጠቀማችሁ በቂ ነው። ከዛ በላይ ቅርንፉድን መጠቀም የለባችሁም ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። ከቅርንፉድ ጋር በተያያዘ በርካታ ጠቃሚ ነገሮችን እንዳነሳውላችሁ
ተስፋ አደርጋለሁኝ ማለት ነው። እንደተማራችሁበትም ተስፋ አደርጋለሁኝ። ሐሳብ አስተያየታችሁም አይለኝ ይላለው። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነም ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በኮሜንት ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።